سلام سلام ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የኢትዮ ኪችን ተከታታዮች እንዴት አላችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ እንኳን በደህና መጣችሁ እያልኩኝ ይሄን የዩቲዩብ ቻናል ሰብስክራይብ አድርጉ እያልኩ ማሳሰቢያ ነግራችኋለሁ። ምክንያቱም እዚህ ዩቲዩብ ቻናል የተለያዩ የሀገር ውስጥና የሀገር ውጭ ምግቦችን ምንማማርበት ስለሆነ ሰብስክራይብ አድርጋችሁ ቪዲዮውን ተከታተሉ። እንዲሁም ደግሞ ኖቲፊኬሽኑን አብሩ በተለያየ ጊዜ የተለያየ ቪዲዮ ስለቅላችሁ እንዲደርሳችሁ ማለት ነው። ማንቂያ ደውሏን አብራታይ ከዛ ውጪ ደግሞ ያላችሁን ሐሳብ አስተያየት ኮሜንት ላይ ጻፉልኝ። ቤተሰቦች ደግሞ እንኳን ደህና ቆያችሁኝ። ዛሬ ይዤላችሁ የመጣው በጣም ተወዳጅ የሆነ ምግብ ነው። በተለይ በሳውዲ አረቢያ በጣም ታዋቂ የሆነ ምግብ ካብሳ ነው ይዤላችሁ የመጣው። በጣም ቆንጆ ነው፣ በጣም ይጣፍጣል። እንደምታውቁት ምናልባትም ብዙ ሰዎች ሳውዲ አረቢያ የምትኖሩ ሰው ታውቁታላችሁ ምን ያህል ተወዳጅ ምግብ እንደሆነ። እኛ ደግሞ ያው ሳውዲ ባንኖርም የሳውዲ ምግብ ለምን እኛ ሳንቀላቀለም በሚል ዛሬ ቆንጆ አድርጌ ሰርቼ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ ለሌላ እንዲደርሰው ላይክ በማድረግ እንዲሁም ደግሞ ለምትወዱትና ይሄን ምግብ ሰርቶ መቅመስ አለበት ለምትሉት ቤተሰብ ደግሞ ሼር በማድረግ ለእኔ ደግሞ ቀምሳችሁ ሐሳብ አስተያየታችሁን ኮሜንት ለመስጫ ላይ ሐሳባችሁን በመጻፍ አበረታቱኝ እላችኋለሁ። አደራ አደራ ይህን ዩቲዩብ ቻናል ሰብስክራይብ አድርጉ እላችኋለሁ። ለምን ብዙ ነገር የምታተርፉበት የዩቲዩብ ቻናል ስለሆነ ማለት ነው። አሁን የሚያስፈልገን ነገር አሳያችኋለሁ። እናንተ ይህን ቪዲዮ እየተከታተላችሁ አብራችሁኝ ስሩ እላችኋለሁ። ኦኬ እሺ ቤተሰብ፣ እዚህ ጋር የሚያስፈልጉኝን ቅመማ ቅመሞችና አትክልቶችን አዘጋጅቻለሁ። እዚህ ጋር አንድ ቲማቲም፣ የተፈጨ አንድ ቲማቲም ያስፈልገናል። አንድ ሽንኩርት በዚህ መልኩ የተከተፈ፣ ግማሽ የፈረንጅ ቃሪያ፣ የተለያየ ከለር ሊሆን ይችላል እንዳላችሁ ቤታችሁ ቤት ያፈራውን። እዚህ ጋር አንድ ካሮት ሰልስ ያለው በመሰልሰያ፣ ግማሹን ነው የምጠቀመው። ስለዚህ ግማሽ ካሮት ነው የሚያስፈልጋችሁ። እኔ ግማሹን ለሌላ ስራ ስለምፈልገው ነው። እዚህ ጋር ዝንጅብልና ነጭ ሽንኩርት አብሬ ፈጭቸው ነው። አንድ የሾርባ ማንኪያ የሚሆን አንድ የሾርባ ማንኪያ ሙልት ያለ የቲማቲም ድልህ ያስፈልገናል። ይሄ ከአትክልት ነው። ከዛ ውጭ የሚያስፈልገን ደረቅ ቅመም፣ እዚህ ጋር ሁለት የደረቀ ቅጠል አለ፣ ሁለት ቀረፋ አለ፣ አምስት ፍሬ ሄል እና እንዲሁም ደግሞ ስድስት ፍሬ ቅርንፉድ፣ አንድ ማጂ፣ ሁለት ደረቅ ሎሚ። ይሄ ደረቁ ቅመም ያልተፈጨው ማለት ነው። የተፈጨ ቅመም የሚያስፈልገን ደግሞ እዚህ ጋር አንድ የሻይ ማንኪያ ፓፕሪካ አለ። ይሄ ሩብ ጉዳይ የሚሆን ከግማሽ በለጥ ያለ የእርድ ፓውደር ነው። ያው ብዙ ጊዜ እርድ ብዝት ሲል ቃናው ይቀየራል እና ለዛ አልሞላሁትም። እዚህ ጋር የምታዩት የድንብላል ፓውደሩ፣ የተፈጨ ድንብላል፣ የተፈጨ ከሙን እና የተፈጨ የካብሳ ቅመም ነው። ይሄ ራሱን ችሎ የተዘጋጀ የካብሳ ቅመም ነው ማለት ነው። አንዳንድ የሻይ ማንኪያ ናቸው ሁሎችም። እዚህ ጋር የተፈጨ ቀረፋ ግማሽ የሻይ ማንኪያ፣ ግማሽ የሻይ ማንኪያ የተፈጨ ሄል፣ ግማሽ የሻይ ማንኪያ ቁንዶ በርበሬ እና አንድ ማንኪያ ጨው ናቸው። ስለዚህ መጀመሪያ ይሄን ነገር ታዘጋጃላችሁ ማለት ነው። ሌላው የሚያስፈልገን ነገር ደግሞ ዶሮ ነው። ዶሮ እዚህ ጋር በደንብ አድርጌ አጥቤ አንድ ዶሮ አዘጋጅቻለሁ። እግሩን ብቻ ስለተጠቀምኩ ከሁለት ዶሮ ያወጣሁት እግር ነው። እናንተ የፈለጋችሁትን ሙሉውን ዶሮ ከሁለትም ከአራትም ሰንጥቃችሁ መጠቀም ትችላላችሁ። እና ሌላው የሚያስፈልገን ነገር ዘይት ወይም ደግሞ የአትክልት ቅቤ ጊ ማለት ነው። እኔ ዛሬ የምሰራው በአትክልት ቅቤ በዘይት ነው፣ አጋጣሚ ሆኖ ስለሌለኝ ማለት ነው። ግን በጊ ወይም ደግሞ በአትክልት ቅቤ ቢሰራ በጣም ቆንጆ ነው። ወይራ ዘይትም ዘይት መሆን ይችላል። እኔ ወይ የወይራ ዘይት ወይ ደግሞ ኖርማል ዘይት ነው የምጠቀመው ማለት ነው። አሁን ይህን ካዘጋጀን በኋላ ቀጥታ ወደ መስራቱ ነው የምንገባው። እሺ ቤተሰብ፣ አሁን ሁለት የሾርባ ማንኪያ የሚሆን ዘይት ጨምራለሁ፣ ድስቴን ጋል ካደረግኩ በኋላ ማለት ነው። ከዛ ዘይታችን ጋል ሲል ደረቁን ቅመም እንጨምራለን። ሁለቱን የደረቀ ቅመም፣ ሁለት የደረቀ ቀረፋ፣ ሄል እና ቅርንፉድ እጨምርና
ትንሽ አመሳመስ አረጋዋለሁ። ከዛ የከተፍኩትን ቀሽንቆርት ጨምርና በደንብ ጥብስ አደርጋለሁ። ብራውን እስኪሆን ከለሩ ቀለል እስኪል ድረስ በደንብ አብስለዋለሁ። እሺ እንደዚህ ለፍለፍ ሲልልን የተፈጨውን ዝንጅብልና ነጭ ሽንኩርት እንጨምራለን። በነገራችን ላይ በብዙ አረብ ሀገራት ቢሰራም ካብሳ በጣም የሚታወቀው ሳውዲ አረቢያ ነው። ሳውዲ አረቢያ ላይ በጣም የታወቀ ምግብ ካብሳ ነው እና ብዙ ምግቦች አሉ፣ ግን ብዙ ጊዜ ካብሳ የሚታወቀው በሳውዲ ነው እና በጣም ቆንጆ ነው፣ ይጣፍጣል። አትክልት አለው፣ ፕሮቲንም አለው፣ ሁሉም ነገር አለው። በጣም ምርጥ የሆነ ምግብ ነው። ማንኛውም ሰው ቤቱ ባለው አትክልት ሰርቶ ሊመገበው የሚችለው ነገር ነው ማለት ነው። ጣዕሙን በእውነት ለመናገር በጣም ምርጥ የሆነ ጣዕም ነው ያለው። እሺ አሁን ሎሚያችንን እንጨምራለን። ሎሚውን ከመጨመራችን በፊት እንደዚህ መሰንጠቅ አለብን፣ ጣዕሙ እንዲወጣ ማለት ነው። ትንሽ ጠንከር ያለ ነው፣ ተጠንቅቃችሁ ስትሰነጥቁት የደረቀ ስለሆነ እንደዚህ ሰንጠቅ እናደርግና እንጨምራለን። መታጠብ አለበት። አጥቤ ነው ያልኩት። በደንብ አድርጌ ሽንኩርቴ ብራውን እስኪሆን አበስለዋለሁ። ይሄ አሁን ከለሩ ይቀይሮልናል። እንታይት መልኩ እንደዚህ ሆኗል። አሁን የፈረንጅ ቃሪያችን ግማሽ ነው የፈረንጅ ቃሪያ እንጨምራለን። የተፈጨውን ቲማቲም እንጨምራለን። እንዲሁም ቲማቲም ደለህ አንድ ሾርባ ማንኪያ ቲማቲም ደለህ እሱን እንጨምርና በደንብ እናዋህዳለን። ከዛ ግማሽን ካሮት እንዳልኳችሁ እኔ አንድ ነው የሰለሰልኩ፣ ስለዚህ ግማሽ ነው የሚያስፈልገን። ግማሽ እናደርጋለሁ። ከዛ ቅድም ያሳየኋችሁን ሁሉንም ቅመም እጨምራለሁ። እሺ ቤተሰብ፣ ቅመሜ በደንብ ከተዋሃደ በኋላ ቅድም ያዘጋጀሁትን ዶሮ እጨምራለሁ። ለምን ቅመሙ እንዲደርሰው ስለምፈልግ ለዛ ነው አስቀድሜ ቅመሙን ያደረኩት። ቅመሙ እንዲደርሰው እናስለዋለን።
ከድን አድርጌ ዶሮዬን ለ30 ደቂቃ አበስለዋለሁ። ሙሉ በሙሉ ሳይሆን 80% የሚሆን አበስለዋለሁ። ለምን ኦቨን ውስጥ ስለማስገባው ሙሉ በሙሉ አላበስለውም። ቀነስ አድርጌ 80% የሚሆን ከግማሽ በላይ አድርጌ አበስለዋለሁ ማለት ነው። እሺ ቤተሰብ፣ አሁን ዶሮአችን በስሎልናል። ዶሮአችን እናወጣለን ማለት ነው። ዶሮአችን ስናወጣ የምናወጣበት እቃ ኦቨን ውስጥ መግባት የሚችል እቃ መሆን አለበት። ስለዚህ ዶሮአችን እናወጣና ወደ ኦቨን አችን እናወጣለን ማለት ነው። ቅመም አይኖረው ማለት የሽንኩርት ምናምን እንዳይበጣባችሁ። ያው ለመብሰል ምንም ሙሉ በሙሉ አልበሰለም፣ ትንሽ የኔ የቀረው። ለምን ኦቨን ላይ ስናስገባው ኦቨን ውስጥ መብሰሉ ስለማይቀር ዝቅ እንዳይልብን ትንሽ የሲቀረው መውጣት አለብን ማለት ነው። ኦኬ፣ እንደዚህ አድርጌያለሁ። አሁን ሶሳችን የሚያሳየኋችን ማዜ ወይም ደግሞ ክኖር መጨመር አለብን። የቆጭ በጣም ስለሚሰጠው ነው ጨምረን ስማማች የፈለኳን ጨምራለን። ማጃችን የጨመርነውን ቅመም ለማሟት ይኖርብናል ማለት ነው። አሁን ማጄ ተዋህዷል፣ ግን ስቲል ጨው ይፈልጋል። ጨው ጨምራለሁ ሩዙን ከመጨመር በፊት ማለት ነው። የተወሰነ ውሃ ጨምርና እዚህ ጋር ከ30 ደቂቃ በፊት አጥቤ ያዘጋጀሁት ሩዝ አለ። ባስማቲ ራይስ ነው። የግድ ቢያንስ 30 ደቂቃ ውሃ ውስጥ መቆየት አለባችሁ አጥባችሁ ማለት ነው። እኔ ቀደም ብዬ ነው ያዘጋጀሁት። እሱን እንጨምራለን። እሺ አሁን ይሄን ያክል በቂ ነው። በነገራችን ላይ እስካሁን ያሳየኋችሁ ለሁለት ኩባያ ሩዝ እና ለአንድ ደሮ ነው። ከዚህ በታች ከዚህ ያነሰ ከሆነ የምትሰሩት ቅመሙን መቀነስ ነው። ከዚህ በላይ ከሆነ ደግሞ የምትሰሩት ይሄን መሰረት አድርጋችሁ መጨመር ነው። ለሁለት ኩባያ ለአንድ ደሮ ግን በጣም ፐርፌክት፣ ምንም ጭማሪም ቅናሽም ሳያስፈልገው በቂ ነው። ኦኬ፣ አሁን ሩዛችን ትንሽ ውሃውን መጠጥ እስኪያደርገው እሳቱን ሳንቀንስ አንድ ሁለት ደቂቃ ተወዋለን። እሺ ቤተሰብ፣ አሁን ውሃውን መጠጥ አድርጎልናል። እንደምታዩት መጠጥ አድርጎልናል። መጀመሪያ የምናደርገው ነገር ምንድን ነው? እሳታችን ሙሉ በሙሉ እንቀንሳለን። ሙሉ በሙሉ ከቀነስን በኋላ አራት ፍሬ ቃሪያ እናደርግበታለን። አንሰነጥቀውም፣ አጥበን ብቻ ነው የምንተወው። ለምን እንዳቃጥል ማለት ነው። እንደዚህ አድርገን ከርነን እንትን እንላለን ማለት ነው። በጣም ለስለስ ባለ ሳት የምናበስለው እንዲህ የምናደርግበታለን። በፋሎ በደንብ ነው እንዲበስልልን ማለት ነው። እንደዚህ አድርገን 25 ደቂቃ እናቆየዋለን። በጣም እሳቱን ቀንሰን ማለት ነው። ኦኬ፣ አሁን ሩዛችን ጨረስን። ሌላው ዶሮአችን ኦቨን ውስጥ ማድረግ አለብን። ከዛ በፊት ግን ዶሮአችን እንትን እንለዋለን ማለት ነው። እሺ ቤተሰብ፣ ዶሮአችን እንዲህ እንዳለ ኦቨን አናስገባውም። በኋላ ላይ ሲወጣ ከለሩ ቆንጆ እንዲሆን ትንሽ እንትን እንለዋለን ማለት ነው። ቀላ እንዲልልን አንድ የሾርባ ማንኪያ የሚሆን የወይራ ዘይት እናደርጋለን። ትንሽ የጨው እንዲሁም ደግሞ አንድ የሻይ ማንኪያ የሚሆን
የቲማቲም ድለ እንጨምራለን። ሰሱን እናዋህዳለን። በዘይቱ ብቻ ስለማይዋሃድልን ትንሽዬ የፈላ ውሃ ጠብ እናደርግበታለን። ትንሽዬ እንዲዋሃድ ማለት ነው። በዘይቱ ብቻ ይዋሃድልን። ጨውም እንዲማማለን ማለት ነው። እሱን በደንብ አድርገን እናማማለን። እሺ ቤተሰብ፣ እንደዚህ ከተዋሃደልን በኋላ ብራሽ እናመጣና መቦረሻ መተን ዶሯችን እንቀባዋለን። ቆንጆ የሆነ ከለር ይሰጠናል። በዛ ደግሞ ድርቅ እንዳይል ነው ዘይቱ፣ በደንብ ድርቅ እንዳይል ይረዳዋል። እንደዚህ አድርገን በደንብ አድርገን እንቀባዋለን። በነገራችን ላይ ኦቨን ከሌላችሁ ኢትዮጵያ ውስጥ ወይም ደግሞ የትም ቦታ ልትሆን ትችላላችሁ። ኦቨን ከሌላችሁ ሌላ ምን አማራጭ አለ መሰላችሁ? በደንብ ሙሉ በሙሉ ዶሮውን ታበስሉና እዛው መተው ትችላላችሁ። ግን ከዛ ውጭ ደግሞ ዶሯችሁ ብስል ካለ በኋላ አውጣችሁ መጥበሻ ላይ ጠበስ ጠበስ ትንሽ የዘይት በርሻችሁ መጥበሻውን ገልበጥ ገልበጥ አድርጋችሁ ቆንጆ የሆነ ከለር ሌላም ጣዕምም ይሰጠዋል። በእርግጥ ትንሽ ጠበስ ሲል እንደዛ አድርጋችሁ መጠቀም ትችላላችሁ። ሰው ባለው ነው። ኦቨን ከሌለ ግዴታ አይደለም። አሁን ይሄን እኔ ኦቨን ውስጥ አስገባለሁ። ማቆየው ትንሽ ቃል አስኪልልኝ ድረስ ነው። ብዙ ሰዓት አናቆየውም። በዛ ቢባል 10 ደቂቃ ማለት ነው። እሺ ውድ ቤተሰቦች፣ አሁን ሩዛችንም ዶሯችንም በስሏ ላይ መጀመሪያ ሩዛችን ሳህን ላይ እናደርገዋለን። ሩዛችን ሳህን ላይ ካደረግን በኋላ አያምርም? በእውነት በጣም ነው የሚያምረው። በደንብ ነው የበሰለው፣ ቆንጆ ነው። እንደዚህ ካደረግን በኋላ ዶሯችን እናደርጋለን ማለት ነው። ዴኮሬሽን በምትፈልጉት መጠን በምትፈልጉት ሁኔታ ዴኮሬት ማድረግ ትችላላችሁ። ዶሮም እንደዚህ ሆኖ ቆንጆ ሆኖ ቀላ ብሎልኛል። እሱን ከተጠቀምኩ በኋላ እዚህ ጋር የድንብላል ቅጠል አለኝ፣ እሱን እነሰንሳለሁ። እንዲሁም የቅድሙ ደረቅ ሎሚ ማለት ነው፣ እሱ እናደርጋለን። ቃሪያችን አሁን ነው ያወጣሁት። በነገራችን ላይ ቃሪያውን ከመገልበጤ በፊት ሮዙን፣ ሎሚ፣ የምትፈልጉትን ነገር አንዳንዴ አይናችንም ይሁን ነገር ደስ የሚል ዴኮሬሽን ማየት ይፈልጋል እና ላይናችንም ጥግብ እንዲያደርገን ማለት ነው እንደዚህ የማደርገው። ከዛ ውጭ የሚያስፈልገን የተጠበሰ የተቆላ እነት ነው። ለውዝ ያላችሁን ቤት ለውዝም እነትን ካዥዋል ሊሆን ይችላል ያላችሁን እሱ እናደርጋለን። እሺ ቤተሰብ፣ ይህን ይመስላል የዛሬው ካብሳ። በጣም ነው የሚያምረው። በጣም ቆንጆ ነው እንደምታዩት። በጣም ምርጥ የሆነ ካብሳ ነው። የዛሬው ቪዲዮችን ይህን ይመስላል። ይህን ቪዲዮ ላይክ ሼር በማድረግ ለምትወዱት ቤተሰቦቻችሁ ሼር በማድረግ ለእኔም ደግሞ እንዲያበረታታኝና ለሌላ ሰው እንዲደርስ ላይክ በማድረግ እንዲሁም ደግሞ በሌላ ጊዜ ልሰራላችሁ የምትፈልጉትን ነገርና ወይም ደግሞ ይሄ ጨመር ይሄ ቀነስ የምትሉትን ነገር ኮሜንት ላይ በመጻፍ አበረታቱኝ ይላችኋለሁ። ስለተከታተላችሁኝ በጣም አድርጌ አመሰግናችኋለሁ። ማሳሰቢያ ግን ይሄን ቪዲዮ ሰብስክራይብ ሳታደርጉ ይሄን ቻናል ሰብስክራይብ ሳታደርጉ ቪዲዮን ላይክ ሳታደርጉ አትለፉኝ ይላችኋለሁ። ለእኔ ማበረታቻ ነው። ከዛ ውጭ ደግሞ እናንተ ሰብስክራይብ ስታደርጉኝ ሞር እየተበረታታው ብዙ ነገር እሰራላችኋለሁ ማለት ነው። ስለተከታተላችሁ በጣም አድርጌ አመሰግናችኋለሁ። በቀጣይ ቪዲዮ ሌላ የምግብ አሰራር ይዤላችሁ እስከምመጣ ድረስ ሰላም ሰንብቶልኝ፣ ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑ።